በስም አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የተወደዳቸው የልውል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአሰራት የቃል ኪዳን የበረከት ልጆች የጻድቃን የሰማታት ወዳጆች በወደደንና በፈቀረን በልውል እግዚአብሔር ፍጹም ሰላም ሰላም ላችኋሉ እንደምኑ እንደምለይ እንደምለይሳ ድረሳችው አሜን እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምረትና እንደ ችርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልውል እግዚአብሔር ስሙ የተመሰገነ ይሆንልን እርሱን ጠርተን እርሷን የማንተዋት ንጽተ ንጹሐን ቅድስተ ቅዱሳን ቅድስትናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን እንግዲህ እንደ አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ሰኔ ሰላሳ ቀን የመጥምቀ መለኮት የቅዱስ ዮሐንስን አመታዊ ክብረዓል በታላቅ ድምቀት እናከብራለን ይህንን ክብረዓል ስለምንድን ነው የምናከብረው መጥምቀ መለኮት ቅዱስ ዮሐንስ በዛሬቱ ዕለት ምን ያደረገበት ዕለት ስለሆነን የሚለውን ማወቅ ያስፈልጋልና ዛሬ ይህንን አጠራ አድርገን እንማማራለን እንግዲህ የሚያስተምረን እግዚአብሔር ነው የሚመክረን እግዚአብሔር ነው የሚገስጸን እግዚአብሔር ነው እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በፍ መልአክ ታርሞ ያሰምረን የመከረን ይገስን ዘንድ የእርሱ መልካምና በጎ ፈቃድ ይሁንልን የእናታችን የንጽተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተዳዳይነቷ በረከቷ ሁሉ በሁላችን ላይ ደርብን እንግዲህ ወደ ዛሬው ትምህርታችን ስንገባ ሰኔ 30 ቀን የመጥምቀ መለኮት የቅዱስ ዮሐንስን አመታዊ ክብርል በታላቅ ድምቀትና እናከብራለን ብለናል ይህንን ክብረዋል ስለምንድ የምናክብረው መጥምቀ መለኮት ቅዱስ ዮሐንስ በዛሬቱ ዕለት ምን ያደረገበት እለት ስለሆነን የሚለውን ከመመልከታችን አስቀድሞ የስሙን ትርጓሜ ማወቅ ያስፈልጋል ና ቅዱስ ዮሐንስ ማለት ምን ማለት ነው የሚለውን በጥቂቱ እንመለከታልን ማለት ነው እንግዲህ ቅዱስ ዮሐንስ ማለት ቅዱስ ማለት ልዩ ክቡር የተለየ የተቀደሰ ማለት ነው ዮሐንስ ማለት ደግሞ ምን ማለት ነው ስንል የእግዚአብሔር ጸጋ ማለት ነው ትርጓሜ ወንጌልም ታዲያ መጥመቀ መለኮት ቅዱስ ዮሐንስን ፍስሀ ውሃ ሴት ተድላና ደስታ ይለዋል አስተውሉ ወላጆቹ በእርሱ መወለድ ተደስተዋልና ዮሐንስ ማለት ፍስሐ ደስታ ተድላ ይለዋል ማለት ነው በዚህ በሉቃስ ወንጌል ምዕራፍ አንድ ቁጥር 14 ላይ እንደምንመለከተው በመጥምቀ መለኮት በቅዱስ ዮሐንስ መወለድ ቤተሰቦቹ ዘመዶቹ ሐሴት ደስታ እንዳደረጉ እንመለከታለን ማለት ነው ታዲያ በዛሬቱ ዕለት ሰኔ ሰላሳ ቀን መጥምቀ መለኮት ቅዱስ ዮሐንስ ምን ያደረገበትን ዕለት ነው የምናከብረው ስንል መጥምቀ መለኮት ቅዱስ ዮሐንስ ከአባቱ ከካህኑ ዘካርያስ ከእናቱ ከቅድስት ኤልሳቤጥ በዛሬቱ ዕለት የተወለደበት ዕለት ነው የልደቱን በዓል ነው የምናከብረው አሰውሉ ታዲያ የልደቱን በዓል ነው የምናከብረው ስንል ታዲያ የልደቱ በዓል ታሪኩ እንዴት ነው እንዴት ከካኑ። ከቅዱስ ዘካርያስ እንደዚሁም ደግሞ ከቅዱስ ኤልሳቤጥ እንዴት ተወለደ የሚለውን ማወቅ ያስፈልጋል እና በመጽሐፍ ቅዱስ ላይም የተመዘገበ ታሪክ ነው እና ይህንን አጥር አድርገ እንመለከታለን ማለት ነው እንግዲህ የልደቱ ታሪክ እንዴት ነው ስንል በቅዱስ ሉቃስ ወንጌል ላይ እንደተገለጸው ካህኑ ዘካርያስና ሚስቱ ቅድስ ኤልሳቤጥ የእግዚአብሔርን ትእዛዝ ሁሉ በመፈጸም ያለ ነቀፋ የሚኖሩ ጻድቃኖች ነበሩ እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ያህል መታደል እግዚአብሔር ቤተሰቦች ታዲያ በሉቃስ ምዕራፍ አንድ ቁጥር አምስት ጀምሮ እንደምንመለከተው ኤልሳቤጥም መካን ልጅ አልነበራቸውም ይላል አስበውል እግዚአብሔር የተሰወች ያለ ነቀፋ የሚኖሩ ጻድቃን ሰዎች ሆነው ሳለ ልጅ አልነበራቸው መካን ነበረች ምክንያቱ ስለምንድን ነው ካልን እግዚአብሔር አምላክ የሚሰጥበት ጊዜ አለው ሰው ስለፈለገ ብቻ አይደለም እኛ ዛሬ ይሁንልን ስላልን አይደለም እኛ ዛሬ አይሁንልን ስላልን አይደለም እርሱ ሁሉን የሚያደርግበት ጊዜ ዘመን አለው ወገኖቼ ዛሬ እኛ እንቸኩላለን እርሱ ግን አይቸኩልም አሁን ብሰጥ ትጠፋበታለ ኋላ ብሰጥ ትድንበት ይልና እግዚአብሔር አምላክ ሁሉን የሚያደርግበት ጊዜ ስላለው ሁሉን በጊዜው ውብ አድርጎ ይሰረዋል አሰውሉ ካህኑ ዘካርያስና ሚስቱ ቅድስ ኤልሳቤጥ ያለ ነቀፋ የሚኖሩ ጻድቃን ሰዎች ቢሆኑም እንኳን ኤልሳቤጥ መካን ስለነበረች ልጅ አልነበራቸውም እነርሱም ታዲያ ልጅ ይሰጣቸው ዘንድ እግዚአብሔርን ዘወትር የማጸኑት ነበረ ልጅ ስጠን ላባቱ ታዛዥ የሚሆን ለቤተ ክርስቲያን የሚያገለግል ለሀገር የሚጠቅም ልጅ ስጠን እያሉ ካህኑ ዘካርያስ ሚስቱ ቅድስት ኤልሳቤጥ እግዚአብሔር አምላክን የማጽኑ ነበረ አሰውሉ ጻድቃኖች ሆነው ያለንቀፋ የሚኖር ሆነው ሳለ ልጅ ስለሌላቸው እግዚአብሔርን እንዲያገለገል ነው እግዚአብሔርን እንዲያመሰገን ነው ልጅ ስለምንድን ነው ማይሰጠን ልጅ የማይሰጠን ከሆነማ ሌላ ቦታ እጄ ልሞክረው ጠንቋይ ቤት እጄ ልጠይቅ አስማቱ ቤት ልጠይቅ ሌላ ሌላ ቦታ ላይ ሊሄድ ዛሬ እኔና እናንተ አሁን ይደረግልኝ ብለን እንጠይቃለን እግዚአብሔር አምላክ ግን ቆይለናል አሁን ብሰጥጠፋበት አሁን አይደለም ጊዜው ትንሽ ቆች የሰጠሃለሁ ብሎ እግዚአብሔር አምላክ ዝም ሲለን አይ እንዲህ ያገለገልኩትማ እንደዚህ እያመሰገንኩ እንዲህ የዘመርኩለት እንዲ የሰበኩለት እንዲህ ቃል እግዚአብሔርን የሰማው እንዲህ ያገለገልኩ ልጅ ካልሰጠኝማ አገልግሎቴን ማቆም አለብኝ እንላለን ወደ ጠንቋይ ቤቱ የምንሄድ ሰዎች አለን ልጅ የሚሰጠኝ ከሆነማ እዚህ ቦታ ሄዳለው ልጅ ይሰጣል ልጅ ይገኛለሁ ወደ የተባለበት አማራጭ ሁሉ የምንጠቀም ሰዎች አለን አስተውል እግዚአብሔር ሰዎች እናታችን ቅድስ ቤጥና ካህኑ ዘካርያስ ግን እድሜያቸው እስከሚያረጅ ድረስ እግዚአብሔር አምላክ የምስራችሁን ቃል እስከሚያሰማቸው ድረስ በእግዚአብሔር ላይ መታመናቸው እንዳለ ነው እምነታቸው እንዳለ ነው ምንም አልተሸረሸረም ነበረ ዛሬ ልጅ ባይሰጠኝ መልካም ነው ለእኔ ብሎ ነው የሚሰጥበት ቀን ይኖረዋል ወይም ደግሞ ባይሰጠኝም የሚሰጠ ለእኔ የማይጠቅም ለሀገር የማይበጅ ለቤተ ክርስቲያን የማይታዘዝ ልጅ የሆን ይሆናል እና እግዚአብሔር አምላክ የሚያደርገውን እርሱ ያውቃል የሚሳነው ነገር የለም ስለዚህ በእምነቱ ነው እግዚአብሔር አምላክ ልጅ ይሰጣቸው ዘንድ የማጸኑት ነበረ አስተውሎ እግዚአብሔር ቤተሰቦች ቀደምት እናትና አባቶቻችን እግዚአብሔር አምላክን ልጅ ስጠኝ ሲሉ ልጅ ብቻ ስጠኝ ብለው አልነበረም የሚጸልዩት የሚጸልዩት ለእናት ለአባት ታዛዥ የሆነ ለሀገር የሚበጭ ለቤተ ክርስቲያን የሚያገለግል የሚታዘዝ ልጅ የተባረከ ልጅ ስጠኝ ብለው ነበር የሚጸልዩት አልበል ይላሉ ለእኔም የማይበጅ ልናተላባቱ የማይታዘዝ ለሀገር የማይጠቅም ቤተ ክርስቲያንን የማያገለግል ልጅ ከምትሰጠኝ ግን ማህፀኔን ዝጋው ብለው ይጸልዩ ነበረ አስተውል እግዚአብሔር ሰዎች የእናትና አባቶቻችን እምነት ማህፀኔን ዝጋው ብለው ይማፀኑ ነበረ ዛሬ ስኛ በዚህ ያለን ትውልዶች ጌታ ሆይ እንላለን ልጅ ብቻ ስጠኝ ነው ምንለው ምን አይነት ልጅ የተዋረከ ልጅ አንለም ልጅ ይሁን እንጂ የትኛውንም ነገር ይሁን ምንም ይሁን ምን ልጅ ብቻ ስጠኝ እንላለን ካለብን ነቀፋ የተነሳ ካለመውለዳችን ከመገለላችን ከሰው አፍ ለመሸሽ ብቻ ልጅ ብቻ ስጠኝ ብለን የምንማፀን ሰዎች አለን ያን ጊዜ የልመኑትን የማይነሳው አምላካችን ልጅ ብቻ ብለናል እና ልጅ ብቻ ይሰጠናል ያኔ ለእናት ላባቱ የማይታዘዝ ሲሆን ያኔ ለቤተክርስቲያን የማይጠቅም ሲሆን ደግሞ ምን ነው ጌታ ሆይ ምነው ነው ይህንንንስ ልጅ ከምትሰጠኝ ማፀኔን ብትዘጋው ኖሮ ብለን መልሰን ደግሞ የምናማርር ሰዎች አለን አስተውሉ ጊዜ ሰዎች መልሰን የምናማርር ሰዎች እናታችን ቅድስት ኤልሳቤጥ ቅን መካኑና ሳለ ካኑ ዘካርያስ ግን ሚስጦ ኤልሳቤጥ መካኑና ትእዛዙን ሁሉ እየፈጸሙ ሳሉ እግዚአብሔር አምላክን ዘወትር የሚማፀኑ ነበሩ ታዲያ ካኑ ዘካርያስ አገልግሎት ተራው ደርሶ ወደ ቤተ መቅደስ ገብቶ እጣን በማሳረግ ላይ ሳለ የእግዚአብሔር መልአክ በእጣኑ መሰዊያ ቀኝ ቆሞ ቆሞ ጸሎቱ እንደተሰማና ሚስቱ ቅድስ ኤልሳቤጥ እንደምትወልድ ስሙንም ዮሐንስ እንደሚለው በመወለዱም ብዙዎች እንደሚደሰቱ ልጁም በእግዚአብሔር ፊት ታላቅ እንደሚሆንና የወይን ጠጅና የሚያሰክር መጠጥ እንደማይጠጣ እንዲሁም ደግሞ ከእናቱ ማህፀን ጀምሮ መንፈስ ቅዱስ እንደሚሞላበት ይህንን የምስራች ቃል መላኩ ነግረው በሉቃሶንጌል ምዕራፍ አንድ ቁጥር ስምንት ጀምሮ እስከ ቁጥር አስራ ሁለት ያለውን ሀይለ ቃል ስንመለከቱ ይንን እናገኛለን አስተውሉ እድሜያቸው አርጅቶ ቢሆንም እንኳን ልጅ ስጠኝ ብለው መማጸናቸውን የተመለከተው አምላክ በእርሱ ላይ ያላቸውን እምነት የተመለከተው አምላክ ጊዜና ሰዓቱ ሲደርስ መቼ ለነርሱ ልጅ መስጠት እንዳለበት ያውቃልና በነርሱ ላይ ተአምራትን ማድረግ ይችልበታልና ካህኑ ዘካርያስን ሚስቱ ቅድስ ኤልሳቤጥ እንደምትወልድ ስሙንም ጭምር ዮሐንስ እንደሚሉት በመወለዱም ደግሞ ለብዙዎች አሴት ደስታ እንደሚሆን የምስራችን ቃለ መላኩ ነገረው አስተውሉ መላኩ ነገረው ታዲያ ካህኑ ዘካርያስ እድሜውን ሙሉ ሲማፀን የነበረው እድሜውን ሙሉ ሲጸልይ የነበረው ጸሎቱ ተሰምቶ የምስራችን መላኩ ሲነግረው አዎ ሀሳቤ ተፈጽሞልኛል ጸሎቴ ተሰምቶልኛል ብሎ ደስ ሊሎ ሲገባ ግን ካኑ ዘካርያስ እኔ ሽማግሌ አለ ሚስቴም በእድሜው አርጅት አለችና ይህንን እኔ በምናውቃለው ይህስ እንዴት ሊሆን ይችላል እያለ መላኩን ይመጉተው ጀመረ ጥያቄን ይጠይቀው ጀመረ አስተውል እግዚአብሔር ቤተሰቦች ዛሬም እኛ እግዚአብሔር አምላክን ጌታ ሆይ ይህንን እፈልጋለው ይህ ያስፈልገኛል ብለን ወደ እግዚአብሔር እንጸልያለን ልጅም ሊሆን ይችላል ሌላ ሌላ ነገርም ሊሆን ይችላል ወደ እግዚአብሔር እንጸልያለን ከዚያም ታዲያ እግዚአብሔር አምላክ ወዲያው ምላሽ ሲሰጠን ደግሞ የሚቆረቆረን የማይስማማን ሰዎች አለን አንድ ሰው ነበር ይባላል አንድ ታሪክ ልንገራችው ያ ባለ ታሪክ ሰው በሬ የጠፋበትና ያንን በሬ በሀገሪቱ ሁሉ ካስፈለገ ከፈለገ በኋላ መፍትሄ ሲያጣ ሊያገኘው ባለመቻሉ ምክንያት በቅዱስ ገብርኤል ስብ ወደ ታነፀ ቤተክርስቲያን ሄድና ስዕለትን ይሳላል ምን ብሎ ስእለት ይሳላል ቅዱስ ገብርኤል ሆይ አለ የጠፋብኝን በሬን አንተ ብታስገኝልኝ አንተ ብትመልስልኝ አንዴ ከኔ ወጥቶ ጠፍቶብኛልና ያ የተገኘውን በሬ ለአንተ መባ አድርጌ እዚሁ ቤተክርስቲያን አስገባለሁ ብሎ ስእለትን ይስ ጀምረ ስዕለቱን ተስሎ ታዲያ ወዲያው ገና እንደጨረሰ ዙር ሲል ያ የጠፋበት በሬ ከቤተክርስቲያኑ በር ላይ ቆሞ ይመለከተዋል ያን ጊዜ ምናለ ይባላል ያ ባለ በሬ ቅዱስ ገብርኤል ሆይ በሬን አግኝቻለው ብሎ ወጣ ይባላል አስተውል እግዚአብሔር የተሰውን ቅዱስ ገብርኤል የለመነውን ልመና የጠየቀውን ጥያቄ ወዲያው ምላሽ ቢሰጠው ፈጣን ምላሽ ቢሰጠው አይኔትቸው ብሎ ቃሉን አጠፈ መጀመሪያውንም ቀድመውን ስዕለትን ተሳልልኝ እኔ ሰጠዋለሁ ካላል አልሰጥህም አላለም እግዚአብሔር አምላክ አልሰጥህም አላለም ነገር ግን በገዛ አንድ በቱ ይህንን መልሰ ከስትኝ ለዚሁ ቤተክርስቲያን አስገባለሁ ብሎ ነገር ግን ወዲያው ፈጣን ምላሽ ሲሰጠው አይ ትቸ አለው በ አለ ይባላል አስተውል እግዚአብሔር ይጽፎች ዛሬም እኛ የሰው ልጆች እንዲህ አይነት ባህር ያለን ዛሬን ጠይቃለን ወዲያውኑ ምላሽ ሲሰጠን ደግሞ ከእግዚአብሔር የተደረገልን የማይመስለን ሰዎች አለን ሲዘገይብን ደግሞ አይኔን ማ እግዚአብሔር ረስቶኛል ስለዚህ ብለምነውም ብጸልም ብማጽንም ስለማይሰጠኝ በጣም ምን አደርጋለሁ ብለን የምናማረርም ሰዎች አለን ነገር ግን አስተውል እግዚአብሔር ቤተሰቦች እግዚአብሔር አምላክ ሁሉን በጊዜው ውብ አድርጎ የሚሰራው እግዚአብሔር አምላክ ቢዘገይም የሚቀድመው የለም እኔና እናንተን ቸኩላለን ሰዎች ነንና ዛሬውኑ እንዲፈጽምልን እንፈልጋለን ነገር ግን ዛሬውን ቢፈጽምልን የጥየቅ ጥያቄ ምላሽ ቢሰጠን የምንጠፋበት ይሆን ይሆናል ዛሬ ልጅ ስጤም ብለን ዛሬ የሚሰጠን ልጅ ለእኛ ማይጠቅመን ሊሆን ይችላል ዛሬ ብዙዎች ጸንሰው ከጸነሱ በኋላ ደግሞ ሳይወልዱ የሚወርድባቸው ሰዎች አሉ በዚህም ደግሞ ፈጣሪን የሚያማሩም ሰዎች አሉ በመልካም ግን የሚረዱ ሰዎች የሉም አይ እግዚአብሔር አምላክ ይህ ፅንስ በማፀን ያለው ፅንስ በቃ ለእኔ የሚበጃ አይደለም ስለዚህ እግዚአብሔር አምላክ በቃ መፍትሄውን ሰጥቶኛል ብለን ማሰብ ሲገባን ሌላ ሌላ ነገር የምናስብ ሰዎች አለ ነገር ግን ልናስሰው ሊያስፈልጋል የምንጠይቀውንም ጥያቄ ልናስሰው ሊያስፈልጋል ከጠየቅንም በኋላ ደግሞ ለሚሰጠን ምላሽ ዘግይቶም ይመለስልን በፈጣንም ይመለስልን እግዚአብሔር አምላክ ሁሉን ያውቃልና በጸጋ መቀበልን ያለብን እግዚአብሔር ቤተሰቦች ካህኑ ዘካርያስ እኔ ሽማግሌ ነኝ ምስቴምበር እድሜው አርጅቷል ይህ እንዴት ይሆናል እኔ የመሆኑን በምን አውቃለሁ እያለ መላኩን ይሞግተው ጀመረ በዚህ ጊዜ መላኩ ቅዱስ ገብርኤል እንዲያለ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ እንድናገርህም ይችንም የምስራችን እንድሰብክል ተልክ ነበር አለ ነገር ግን እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ መናገርም አትችልም አለው አስተውል እግዚአብሔር ቤተሰቡ የመላኩን ቃል ባለመቀበሉ እድሜውን ሙሉ ሲጸልይ ሲማፀን የነበረውን ጸሎቱ ምላሽ በማግኘቱ እርሱ ሲጸል የነበረው ጸሎቱ ምላሽ በማግኘቱ ደስ ሊሰኝ ሲገባው እድሜ አርጅቷል ይህ ዴት ይሆናል እያለ ጥርጣሬ ውስጥ በመግባቱ ቃሌን ስላላመንክ የሚፈጸመውን በጊዜ የሚሆነውን ስላላመንክ ይህ እስኪሆን ድረስ ዲዳቶውን አለ መናገር አትችልም አለው መልአኩ ቅዱስ ገብርኤል አስተውል እግዚአብሔር ሰው ዲዳቶውን ከዚያም ታዲያ ካህኑ ዘካርያስ ወደ ቤተ መቅደስ ሲገባ መናገር ይችል ነበረ ከቤተ መቅደስ ሲወጣ ግን መናገር አይችልም ከውጭ ቆመው ጸሎት ሲያደርጉ የነበሩት ህዝብም ዘካርያስን ከቤተ መቅደስ እስኪወጣ ድረስ ይጠባበቁት ነበረ ስለዘገየባቸውም ደግሞ ይደነቁ ነበረ በመዘግየቱ ይደነቁ ነበረ በሉቃስ ወንጌል ምዕራፍ 1 ቁጥር 18 እስከ 21 ድረስ ያለውን መመልከት ያስፈልጋል ታዲያ ከቤተ መቅደስ በወጣ ጊዜ ሊያናግራቸው አልቻለም ቀድሞ ሲገባ ይናገር ነበር ሲወጣ ደግሞ መናገር አልቻለም ምክንያቱም አንድ በቱ ዲዳ ሆኖ ነበረ ዛሬ ክብረ በዓሉን የልደቱን በዓል የምናከብርለት መለኮት ቅዱስ ዮሐንስ ገና በፅንፀቱ የአባቱን አንድ በት የዘጋ ሲወለድ ደግሞ በልደቱ የአባቱን አንድ በት የፈታ ታላቅና ጻድቅ ሰው ነው አስተውሉ ታዲያ ካህኑ ዘካርያስ ከቤተ መቅደስ በወጣ ጊዜ ሊያልናገራቸው ባለመቻሉ ይጠቅሳቸው ነበረ በዚህም ታዲያ በቤተ መቅደስ ራእይ እንዳያስሉ ራእይ አይቶ ነው ብለው ተገነዘቡ ተረዱት እርሱም ታዲያ ዲዳ ሆኖ ኖረ የማገልግሉም ወራት ሲፈጸም ወደ ቤቱ ሄደ ከሁለት ቀን በኋላ አረጋዊቷ እናታችን ቅዱስ ኤልሳቤት ጸነሰች በእውነት ክብር ለአምላካችን ሆን እድሜያቸውን ሙሉ ሲማጸኑት የነበረው አምላካችን ምላሽ ሰጣቸው በስተርጅና እድሜያቸው ምላሹ ግን እንደ ሌሎቹ ልጅ ብቻ አልነበርም መወለዱ ለዓለም ሁሉ ነው የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስን ለማጥመቅ የተገባ ጻድቅና ታላቅ ሰው ነው ከእነርሱ የሚወለደው መጥምቅ መለኮት ቅዱስ ዮሐንስ አስተውል እግዚአብሔር የተሰቦች እግዚአብሔር አምላክ እንዲ አዘግይቶ መጨረሻ ላይ ግን ደስ የሚያሰኝ ከእነርሱም አልፎ ለዓለም የሚበጅ ታላቅና ጻድቅ ሰው ሰጣቸው ፀነሰች እናታችን ቅዱስ ልሳቤት አስተውል እግዚአብሔር የተሰቦች ታዲያ ቅድስት ኤልሳቤጥም በመካንነቷ ከሰዎች የሚደርስባት ሽሙጥ ተወግዷልና ምን አለች እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ እንዲህ አደረገልኝ ስትል እናታችን ቅድስት ኤልሳቤጥ ለአምስት ወራት ተሸሸገ ይችላል አስተውሉ እግዚአብሔር ሰዎች መጽሐፍ ቅዱስን ማንበብ መስማት ብቻ ሳይሆን የሰማነውን ደግሞ በተግባር ልንተገብረ ያስፈልጋል የሰማነውን ደግሞ በህይወት ልንኖረው ያስፈልጋል ልንማርበት ያስፈልጋል ከእናታችን ከቅዱስ ኤልሳቤት ከካኑ ከቅዱስ ዘካርያስ ምንድን ነው የምንማረው ትዕግስትን ምንድን ነው የምንማረው በእምነትንን እግዚአብሔርና እግዚአብሔርን ብቻ ምነን መጠባበቅን ልንማር ያስፈልጋል ይህም ብቻ አይደለም እናታችን ቅዱስ ኤልሳቤጥ ጸሎቷ ተሰምቶ አረጋዊቷ እናታችን ቅድስ ኤልሳቤት ጸነሰች ከጸነሰችስ በኋላ ዛሬ በዘመናችን እንዳሉ ትህቶቻችን አይደለም እናታችን ቅድስ ኤልሳቤት ያደረገች ነው ስንል ለአምስት ወራት ራሷን ሸሸገች ይላል በሉቃስ ቁጥር ሀ አንድ ጀምሮ ስትመለከቱ ራሷን ሸሸገች ይላል ቅደምት እናትና አባቶቻችንን ዞር ብለን ወደኋላ መለስ ብለን ስንመለከት እናትና አባቶቻችን በእርግዝናቸው ወቅት ራሳቸውን ይሸፋፍናሉ እርግዝናቸው እንዲታወቅባቸው አይፈልጉም አስተውሉ ራሳቸውን ሸሽገው እናቴ መቤቴ ሆይ አንቺ በሰላም ግላግኝ እያሉ ንግግራቸው ጸሎታቸው ከመቤታችን ቅድስት ድንግል ማርያም ጋር ነበረ ዛሬስ በዘመናችን ያለን እህቶቻችን ምንድን ነው የምናደርገው ይህን ነው ወይ የምናደርገው ቀደምትናት አባቶቻችን ከእናታችን ከቅድስ ኤልሳቤጥ የተማሩትን ራሳቸውን ይሸሽጋሉ አሰውሉ እርግዝናቸው እንዲታወቅባቸው አይፈልጉም ይሰወራሉ ያም ብቻ አይደለም በቤታችንን ጠዋት ማታይ በቤታችን ቅድስት ድንግል ማርያምም ጸሎታቸውን ሰምታ ካለምንም ህማም ካለምንም ምጥ በሰላም ይገላገሉ ነበረ ዛሬ ግን በሰላም የምትገላገል እህቶቻችን አሉ ወይ አስተውል ይህ ከምን የመጣ ካልን ደግሞ እንደ ቀደምት እናት አባቶቻችን ነው እያደረግን ያል ነው ዛሬ በዘመናችን ያሉ እህቶቻችን ማርገዛችን እንዲታወቅ ነው የምንፈልገው ቅጥ አልባ የሆነ ልብስ ለብሰን ውኝ ምንል ሆዳችን አበጥ እስኪል ድረስ ጠብቀን አለባበሳችን የሚለወጥ ሰዎች እንዲያውቁልን በተጨማሪም ደግሞ ቤቢ ሻወር እያልን ፎቶ እየተነሳን በየሶሻል ሚዲያው ምንለቅ ነን መቤታችን ቅድስት ድንግል ማርያምን በሰላም ገላጊም ብለን ራሳችንን ሰውረን መማፀን በነበረብን ሰዓት እኛ ግን በአደባባይ ወተን እኞኝ የምንል ሰዎች አለን ታዲያ እንዲህ እያደረግን እንዴት ነው በሰላም የምንገላገለው እንዴት ነው በምጥ የምንገላገለው እንዴት ነው ህመሙ ሳይበረታብን የምንገላግለው ወገኖቼ ልናስሰው ሊያስፈልጋል ለዚህ ነው ዛሬ አንድም ሴት በምጥ የምትገላገል የለችም ከስንት አንድ ቢቆጠር ነው ከዚ ውጭ ግን ሁሉም በኦፕራሲዮን ብቻ የሚወልደን ያለው ዛሬ በዘመናችን አሰውሉ ቅደምትናት አባቶቻችን ግን ኦፕራሲ ያውቃቸውም አያውቃቸውም መቤቴን እንዳሉ ይወልዳሉ መቤቴን መቤቴ እንዳሉ ራሳቸውን ሸሽገው መቤታችን ቅድስት ድንግል ማርያምም ካለምንም ህመም ከለምንም ምጥ በሰላም እንዲገላገሉ ታደርጋቸዋለች አሰውሉ እግዚአብሔር የተሰዎች እናታችን ቅድስት ቤጥ ይህንኑን ያደረገችው እናታችን ቅድስት ኤልሳቤጥ ገና እንደፀነሰች አይ እኔ እድሜን ሙሉ ልጅ የለኝም ብዙ ሰዎች ሲንቁኝ ሲያንቋሽሹኝ ሲዘድቡ ነበረ ይቺ ድንጋይ መውለድ ማትችል ሲሉ ነበረ ነገር ግን አሁን እግዚአብሔር አምላክ ጸሎቴን ሰምቶኛል አርግዣ አለው ስለዚህ ማርገዜን መጸነሴን ሰው ይድልኝ ብላ በአደባባይ አልወጣችም እውኙኝ አላለችም ቅጥ የሌለው አለባበስ ለብሳ በአደባባይ አልወጣችም እናታችን ቅዱስ ኤልሳቤጥ ያለችው እግዚአብሔር በዚህ ወራ ከሰው ስድቤን ያርቅ ዘንድ እንዲህ አደረገልኝ ስትል ለአምስት ወራት ራሷን ሸሸገጅ አሰውሉ ይህልን ልንማር ያስፈልጋል እህቶቻችን ልብ አስተውሉ ይህን ያስፈልጋል ታዲያ ቅዱስ ገብርኤል መቤታችን ጌታችንን በድንግልና እንደምትወልድ ሲያበስዳት ወንድ ሳላውቅ ይህ እንዴት ሊሆን ይችላል ባለችው ጊዜ እግዚአብሔር ሁሉን ማድረግ እንደሚቻለው ለማስረዳት መካኗ ቅድስት ኤልሳቤጥ በስተርጅና መውለዷን ጠቅሶላት ነበር ያሳመና አስተውል እግዚአብሔር ተቦች እግዚአብሔር ምንም እንደማይሳ ነው እናታችን ቅዱስ የኤልሳቤጥ አብነት አድርገዋል ዛሬም እግዚአብሔር አምላክ ምንም እንደማይሳ ነው ቅድስ ኤልሳቤጥ ለእኔና ለእናንተ አብነት ትሆነናለች። በስርጅና አድሜዋ እናታችን ቅዱስ ኤልሳቤጥ ፀንሳለች በስርጅና አድሜዋ እናታችን ቅዱስ ኤልሳቤጥ ወልዳለች ታዲያ ከዚህ በላይ ምን ማስረጃ ይምጣ እናታችን ቅድስ ኤልሳቤጥ በፀነሰች በስድስተኛ ወር መቤታችን ቅድስት ድንግል ማርያም ልትጠይቃት ወደ እርሷ በሄደች ጊዜ ታዲያ ቅዱስ ዮሐንስ ገና በማዕፀን ውስጥ ሆኖ ለእናታችን ለቅድስት ድንግል ማርያምና በመቤታችን በቅድስ ድንግል ማርያም ማዕፀን ውስጥ ላለው በመቤታችን በቅድስት ድንግል ማርያም ብማሐፀኗ አደረው ለአካላዊ ቃል ለኢየሱስ ክርስቶስ ሰገደ አሰውል እግዚአብሔር ቤተሰቡ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ እንደምንመለከተው ማለት ታዲያ ቅድስት ኤልሳቤጥም ድምጿን ከፍ አድርጋ አንቺ ከሴቶች መካከል የተባረክሽነሽ ነሽ ሽንፍሬ የተባረከ ነው የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል እነሆ የሰላምታሽን ድምፅ በሰማው ጊዜ ፅንሱ በማሐፀኔ በደስታ ዘሎ አላለች ከጌታ የተነገረላት ቃል እንደሚፈጸምላት ያመነች ናት በማለት መቤታችን ቅድስት ድንግል ማርያምን እናታችን ቅድስት ኤልሳቤጥ አመስግናታል ታዲያ ገና በማሐፀን ሳለ መጥምቀ መለኮት ቅዱስ ዮሐንስ እንዳመሰገነ እናታችን ቅድስ ኤልሳቤጥም ደግሞ መቤታችን ቅድስት ድንግል ማርያምንም በማኅፀኖ ያለውን ኢየሱስ ክርስቶስንም እንዳመሰገነችው ከተመለከትን ዘንዳ እናታችን ቅድስት ኤልሳቤጥ የመውለጃዋ ቀን ሲደርስ በዛሬ ቱ ዕለት ሰኔ 30 ቀን ንዑድ ክቡር የሆነውን መጥመቀ መለኮት ቅዱስ ዮሐንስን ወለደችልን ክብር ለአምላካችን ይሆን ታዲያ በተወለደባት እለት ዘመዶቹ የህፃኑን ስም በአባቱ መጠሪያ ስም ዘካርያስ ሊሉት ወደዱ ነገር ግን እናቱ አይሆንም አለች ዘካርያስ አይባልም አለች የሚባለው ዮሐንስ ነው ብላ ስም አወጣች አስተውሉ ዮሐንስ ይባላል ብላ ስም አወጣች የመላኩን የብስራት ቃል ባለመቀበሉ አንድ ተይዞ የነበረውን ካህኑን ዘካርያስን ስሙን እንጠይቀው እናቱ ቅድስ ሄር ሳቤት ዮሐንስ ብላለች እኛ ደግሞ በአባቱ ስም ዘካርያስ ተብሎ ቢጠራ ብለናል ስለዚህ አባቱ ካህኑ ዘካርያስ ማን ብሎ ስም እንደሚያወጣለትን ጠይቀው ብለው የመላኩን የብስራት ቃል ባለመቀበሉ ምክንያት አንድ በቱ ተይዞ የነበረውን ካህኑ ዘካርያስን ማን ትለው አለሉት በዚህ ጊዜ በአንድ በቱ መናገር ስለማይችል ዮሐንስ ይባል ብሎ ሲጽፍ አፉ አንደበቱ በቱ ተከፈተ በእውነት ክብር ለአምላካችን ይሁን አንደ በቱም ተፈታና በመንፈስ ቅዱስ ተቃኝቶ ለልጁ ለመጥመቅ መለኮት ለቅዱስ ዮሐንስ ትንቢትን ተናገረ ምን ብሎ ተናገረ ካለን ታዲያ የሚወለደውን የመጥምቀ መለኮት የቅዱስ ዮሐንስን ስም ሲጠራ አንደ በቱ ተፈታ አንደበቱ በቱ ከተፈታም በኋላ በመንፈስ ቅዱስ ተቃኝቶ እንዲህ አለ አንተ ህፃን ሆያለ የልዑል ነብይ ትባላለ መንገዱን ልትጠርግ በጌታ ፊት ትሄዳልህና የኃጢአታቸው ስሬት የሆነውን የመዳን እውቀት ለህዝቡ ትሰጣለ ይህም ከላይ የመጣ ብርሃን በጎበኝበት በአምላካችን ምህረትና ርኅራሃይ ምክንያት ነው ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉ ያበራል እግሮቻቸውንም በሰላም መንገድ ያቀናል ብሎ ስለ ቅዱስ ዮሐንስ ነቢይነትና አጥማቂነት እንደዚሁም ደግሞ የክርስቶስን የማዳን ትምህርት እንደሚያበስር አስቀድሞ ካህኑ ቅዱስ ዘካርያስ ተብሉ በአጠቃላይ ግን የሉቃስ ወንጌል ምዕራፍ አንድን ሙሉን አንብቡ የዛሬውን ትምህርታችን የተማማሪ እዛ ላይ በስፋት ስለምታገኙ ማለት ነው አስተውል እግዚአብሔር ተወል ስለዚህ ዛሬ የልደት በዓሉን የምናክብርለት መጥምቀ መለኮት ቅዱስ ዮሐንስ ገና በእናቱ ማፀን ሳለ የሰገደ ገና በፅንሰቱ እለት የምስራቹ በሚነገርበት እለት ያንድ አባቱን አንድ በት የዘጋ ሲወለድ ደግሞ ገና ስሙ ሲጠራ የአባቱን አንድ በት የፈታ ታላቅ ጻድቅ ሰው ነው መጥምቅ መለኮት ቅዱስ ዮሐንስ ዛሬ ይህንን ክብረ በዓሉ ስለዚህ ይህንን ክብረ በዓል ደግሞ ስናክብር ስለምን እንደምናክብር አውቀን ልናክብር ያስፈልጋልና ነው ዛሬ አጠራ አድርገን ይህን የተማማር ነው ታዲያ ይህን የተማር ደግሞ ላልተማሩ ውህት ወንድሞቻችሁ ማስተማር መንፈሳዊ ግዴታችሁ ነው ምክንያቱም እኛ የተማር አስተምረን ቢሆን ኖሮ እኛ ውቅኑን አሳውቀን ቢሆን ኖሮ ማንም ሀብትወልድ እናስመከር ስናሰታ ማህተብ በንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባለሄደብ አልገባ ነበረ ነገር ግን የተማርነውን ስለማናስተምር ያወቅ ስለማናሳውቅ ብዙ ነው ወንድሞቻችን እየሳቱን ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ ተማርነውን ወደፊትም የምንማረውን የቤት አስተምሮ ልናስተምር ያስፈልጋል ማለት ነው ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ሱስ ክርስቶስ ይርዳን ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራዊ አድርጋችሁ የደውል ምልክቱን መጫ ያኖርባቸዋል ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው ይህንን ካደረጋችሁ ለት ለት ከዚህ የሚለቀቁ አስተምሮችን ወደ እናንተ ይደርሳሉ ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ አጋጣሚ ስምታችሁ ሰምታችሁ ሊሆን ይችላል በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራዊ ያደርጋችሁ የደውል ምልክቱን መጫ እኖርባቸዋል ማለት ነው አነሳስቶ ላስጀመረን አስጀምሮም ላስፈጽመን ላሉ ለእግዚአብሔር ክብርና ምስጋና ይግባው ወስባት ለእግዚአብሔር ወለወላዲቱ ድንግል ወለምስቀሎ ክቡር ይቆየን